ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سهلك كل اللي على وها دبس نجي لبنا يتقن لأسلع الصعير أكباب نجي نفسنا يتقن የዱንያ ላይ ሀብቶችና ቁሶች አርቲፊሻል ካልሆነ እውነተኛና ሙሉ የሆነ እርካታን አያጎናጽፉም። ታዲያ የነፍስ ሐሴቷ ምግቧና ቀለቧ ምን ይሆን? ሰው ቁርሱን ቶኪዮ ላይ ቢቀምስ፣ ምሳውን ዱባይ ላይ ቢበላ፣ ለመክሰስ አውሮፓ ቢያርፍ፣ እራቱን ኒውዮርክ ቢያሳርግ፣ ዱንያ አሁንም ዘጠኝ ናት። የሰው ልጅ በወርቅ ሳህን ቢበላ፣ በብር ኩባያ ቢጠጣ፣ በስፕሪንግ ፍራሽ ቢተኛ፣ በውድ ልብሶች ቢያጌጥ፣ ከውብ ሚስት ወይም ባል ጋር ቢኖር፣ ዱንያ አሁንም እዚያው ናት። ዘጠኝ የሰው ልጅ በቻይና ግንብ ቢንጠለጠል፣ በካሊፎርኒያው ድልድይ ቢሻገር፣ በኳላላምፖሩ ታወር ቢሰቀል፣ ከኤቨረስት ተራራ አናት ላይ ቢደርስ፣ የዱንያ ንጫፍ አይደርስባትም። የሰው ልጅ በገንዘብ፣ በትምህርት፣ በሙዚቃ፣ በጉብኝት፣ በመጠጥ፣ በወሲብ ውስጥ ለፍለጓ የሚዳክርላት ደስታ፣ ዓለምን የሚዞርላት እርካታ መገኛዋ ሌላ ቦታ ነው። ከሚቀጥለው ታሪክ መልሱን ያገኙታል። ቁርሴ ዚክር የመንፈስ ምግብ የሩህ ቀለብ ነው። የዚክር አስፈላጊነቱ ለሰው ልጅ ሼህ ኢብኑ ተይሚያ እንዳሉት ውሃ ለአሳ እንደማለት ነው። ابن القيم سيناغرو عند كان كسوبه صلاه بوحالا استاذي ابن تيميه زند بهد الله نسياوسو سلاغنيوحاچو لا لمربش بيي تملسكوين قويچي بملسم كتقمطو بتالتنسوم دگمي دگاگمي بملسم بزياو هونيتا لايناچو بقنوا اغاماش لاي متاحونا بغرم تملكايوحاچو ارساچوم ايچي قرسينات እሷን ሳልቀማምስ ወጣ ጉልበት አይኖረኝም እወድቃለሁ አሉኝ ይላሉ። አላህ ይወፍቀ።